የሳምንቱን የዜና ክንውኖች እነሆ ይዘንላችሁ ቀርበናል። የኢትዮጵያ ካቶሊካውያን ጳጳሳት ጉባኤ ለጉብኝት ቫቲካን ገቡ። የኢትዮጵያ ካቶሊካውያን ጳጳሳት ጉባኤ በየአምስት ዓመቱ ለሚካሄደው አድሊሚና የተሰኘው የርዕሰ ሊቃነ ጳጳሳት ጉብኝት ወደ ቅድስት መንበር ቫቲካን አቅንተዋል። ይህ የየሀገረ ስብከቱ ጳጳሳት ከርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጋር አብሮነታቸውን የሚያድሱበት፣ ንግደት የሚያደርጉበት፣ የቅድስት መንበር ጽህፈት ቤቶችን የሚጎበኙበትና የኢትዮጵያ ካቶሊክ ቤተ ክርስቲያንን ገጽታ በማስተዋወቅ ሐዋርያዊ ጥንካሬዎችና ጉድለቶቿን እንዲሁም ወቅታዊ ጉዳዮች ላይ የሚወያዩበት ጉባኤ ነው። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽህፈት ቤት የካታኪስቶች ስልጠና አዘጋጀ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽህፈት ቤት የቤተሰብ ወጣቶችና ምእምናን ቢሮ የአምስት ቀን ስልጠና ለካታኪስቶች በሞጆ የኮንሰላታ አባቶች ገዳም አዘጋጀ። የስልጠናው አብሮ መጓዝና አስተማማኝ የፋይናንስ ስርዓትን በቤተ ክርስቲያን ውስጥ እንዴት መዘርጋት ይቻላል በሚል ርዕስ እንደተዘጋጀም ተገልጿል። ከ11 ሀገረ ስብከቶች 60 የሚሆኑ ተሳታፊዎች ስልጠናውን እየተከታተሉ የሚገኙ ሲሆን የፕሮግራሙ አስተባባሪ አቶ አቤል ሙሴ የእግዚአብሔር ሕዝብ የሰላም መሳሪያ እንዲሆን የካታኪስቶች ሚና ወሳኝ ነው ብለዋል። በኬንያ የተደረገውን የታክስ ጭማሪ አስመልክቶ የሃይማኖት መሪዎች ተቃወሙ። የሃይማኖት መሪዎች ለኬንያ ህዝቦች በተለይም በኬንያ ውስጥ ይህንን ጭማሪ ለተቃወሙ ወጣቶች ያላቸውን ድምፅና መተባበር የገለጹ ሲሆን የሃይማኖት መሪዎቹ ይህ የታክስ ጭማሪ አላስፈላጊ ብጥብጥ አምጥቷል በማለት የመንግስትን አካሄድ አውግዘዋል። በኬንያ የተነሳውን ከፍተኛ ተቃውሞ ተከትሎም የሀገሪቱ ፕሬዚዳንት ዊሊያም ሩቶ ረቂቁን አልፈርምም በማለት ህጉን ውድቅ እንዳደረጉ ይታወሳል። በግብጽ ተቋርጦ የነበረው አብያተ ክርስቲያናት ግንባታ ተጀመረ። በሰሜን አፍሪካዊቷ ሀገር በግብጽ የእስልምና ሃይማኖት መስፋፋቱን ተከትሎ ተቋርጠው የነበሩ የአብያተ ክርስቲያናት ግንባታ በሀገሪቷ ያሉ ክርስቲያኖች ነጻነት እያገኙ መምጣታቸውን ተከትሎ መጀመሩ ተናግረዋል። የግብጽ ክርስቲያኖች ሀገሪቱን ከ2012 ጀምሮ ይገዛ የነበረው አክራሪ እስላማዊ ቡድን ቁጥጥር ስር በነበረችበት ወቅት ነጻነት ያልነበራቸው ሲሆን አሁን ላይ የአምልኮ ነጻነት ማግኘታቸውን ቤተ ክርስቲያኖችን በመርዳት የሚታወቀው የካቶሊክ ጳጳሳዊና የበጎ አድራጎት ዓለም አቀፍ ፋውንዴሽን አመላክቷል። መንግስት አዳዲስ አብያተ ክርስቲያናትን ለመገንባት እንቅፋቶችን በማንሳቱ ሁሉም ሀገረ ስብከቶች የግንባታ ፕሮጀክቶች እንደጀመሩም ተነግሯል።
በመካከለኛው ምስራቅ የክርስቲያኖች ቁጥር እየቀነሰ መምጣቱ ተነገረ። እስራኤልን ጨምሮ በመካከለኛው ምስራቅ በተነሱ ግጭቶች የክርስቲያኖች መሸሽና ቁጥራቸው መመናመኑ እየሳሰባቸው እንደመጣ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ተናገሩ። ወንጌል በተሰበከበትና ለዓለም በተደረሰበት ቦታ ብጥብጥ መነሳቱን የተቹት ርዕሰ ሊቃነ ጳጳሳቱ የተኩስ አቁም ስምምነት እንዲኖርና በቀጠናው ነዋሪዎች ዘንድም ውይይት እንዲጀመር ጥሪ አቅርበዋል። በካናዳ መንግስት ለሃይማኖት ተቋማት ጥበቃ እንዲያደርግ ተጠየቀ። በካናዳ የእምነት ተቋማት ላይ እየደረሰ ያለውን ጥቃቶች ምክንያት በማድረግ የሀገሪቱ መንግስት ጥበቃ እንዲያደርግ የካናዳ ሃይማኖቶች ጉባኤ ጠየቀ። በካናዳ በፈረንጆች ግንቦት 2021 የሰው አካል ያልነበረባቸው ያልታወቁ መቃብሮች መገኘታቸውን ተከትሎ 33 አብያተ ክርስቲያናት ላይ ውድመት ደርሶ 70 በሚጠጉ ላይም ጥቃት መከፈቱ ሲቢሲ መዘገቡ ይታወቃል። ከዚህም በተጨማሪ የእስራኤል ሐማስ ጦርነት መነሳቱን ተከትሎ በካናዳ የጸረ ጽዮናዊትና የጸረ እስልምና ጥቃቶች መታየታቸውን ዩኒየን ኦፍ ካቶሊክ ኤዥያን ኒውስ ዘግቧል።